በአዲስ አበባ ከተማ በቸርችል ጎዳና ላይ የሚገኝ ፈረንሳዊ ትምህርት ቤት አለ ሊሴ ፍራንኮ ኢትዮጵያን ገብረ ማርያም ወይም ሊሴ ገብረ ማርያም ትምህርት ቤት የሚባል መንግሥት ሲለዋወጥ ስሙን እንዲለውጥ ያልተደረገ ትምህርት ቤት ነው ትምህርት ቤቱ የተቋቋመው በአጼ ኃይለ ሥላሴ ዘመነ መንግሥት በ936 ዓ ም ነበር የኢትዮጵያና የፈረንሳይን ወዳጅነት ለማጠናከር በ939 ዓ ም ማኅበር ሲቋቋም ትምህርት ቤቱ ሊሴ ገብረ ማርያም ተብሎ ተሰየመ ታዲያ ገብረ ማርያም ማን ናቸው ገብረ ማርያም በ866 ዓ ም ተወልደው በ888 ዓ ም ቢያዝነው የካቲቶር ገና በ22 ዓመት ዕድሜያቸው በታላቁ የአድዋ ጦርነት ላይ ተካፍለው የኢጣሊያን ወራሪ ጦር ድል ካደረገው የሚኒሊክ ሰራዊት ጋር በድል አድራጊነት ተመልሰው እንደ ገና በ928 ዓ ም ፋሽስት ኢጣሊያ ሀገራችን በወረረ ጊዜ የ62 ዓመት አረጋዊ ሆነው ዘምተው ታላቅ የጀግንነት ሙያ ፈጽመው በ929 የካቲቶር የተሰዉት ደጃዝማሽ ግብረ ማርያም ጋሪ አባነጠቅ ናቸው ታላቁ ጀግና ደጃዝማች ግብረ ማርያም ጋር ያረፉት የካቲት 13 ቀን 929 ዓ ም ነበር በ63 ዓመት ዕድሜያቸው ደጃዝማች ግብረ ማርያም ለአገር እድገት ያበረከቱት አስተዋጽኦና የከፈሉት መሥዋዕትነት በአዲሱ ትውልድ ዘንድ እንዲታወስና እንዲዘከር ለማድረግ ነበር አፄ ኃይለ ሊሴ ገብረ ማርያም ትምህርት ቤት በስማቸው እንዲጠራ ያደረጉት ትምህርት ቤቱ እንደ ጀመረ ይማሩበት የነበረው የአርበኞችና የስደተኞች ልጆች ነበሩ እኛም ድጃዝማች ግብረ ማርያም ጋሪን ልናነሳቸው ወደናል ለዝግጅታችን ዋቢ ከሆኑን መጽሐፍት ዋነኛው በድጃዝማች ግብረ ማርያም የልጅ ልጆች ተወጥኖ ስሜነህ በትሬ ዮሐንስና ፍጹም ወልደ ማርያም ያዘጋጁት የድጃዝማች ግብረ ማርያም ጋሪ ጎዳና አባነጠግ ገብሬ አጭር የወት ታሪክ መጽሐፍ ሲሆን ሌሎችንም መዛግብት ተመልክተናል ለዋቢ መዛግብቶቻችን ባለመብቶች በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን በ866 ዓ ም ምዕራብ ሸዋ አገምጃ ውስጥ ልዩ ስሙ ሰርቦ ኦዳኮሎ በተባለ ቦታ አቶ ጋሪ ጎዳናና ወይዘሮ ሌሎ ጉቴ አሥራ ሦስተኛ ልጃቸውን ይወልዳሉ ስሙንም ገሜሳ አሉት ገሜሳ ማለት በኦሮምኛ መልካም እንደ ማለት ነው ገሜሳ የወደፊቱ ገብረ ማርያም የሕፃነት ጊዜውን ያሳለፈው በተወለደበት ኦዳኮሎ ነበር በመልካም የቤተሰብ ፍቅር ገና በለጋ ዕድሜው አርቆ የነበረ ይባላል ወላጅ አባቱ አቶ ጋሪ ጎዳና ከዚህ ዓለም በሞት በተለዩ ጊዜ በውርስ ምክንያት በቤተሰቡ መካከል አለመግባባት ሲፈጠር የቤተሰቡ ዐሥራ ሦስተኛ ልጅ የሆነው ገሜሳ ወንድሞቼ ታላላቆቼ በመሆናችሁ የኔንም ድርሻ ውሰዱና በሰላም ተካፈሉ የሚል ሐሳብ በማቅረባቸው ሰላም እንደወረደ ይነገራል ከእለታት አንድ ቀን የአጼ ጦር ገሜሳ በሚኖርበት አገምጃ አካባቢ መጣ በዚህ ዘመቻም ወጣቱ ገሜሳ አውራሪ ዘመንፈስ ቅዱስ በሚባሉ የጦር መሪ ተማርኮ ወደ አዲስ አበባ ከዚያም ወደ መሐል ሸዋ ቡልጋ ወራጃ ወደሚገኘው ኢቲሳ ተክለ ሃይማኖት ገዳም ይወሰዳል ይህ ገዳም አያሌ ወጣቶች ለወደፊት ኃላፊነት የሚታጩበትና ታማኝ እንዲሆኑ የሚቀረጹበት ቦታ ከመሆኑም በላይ በቤተ ክህነት የተዋህዶን ሃይማኖት እየተማሩ በቤተ መንግሥትም ሥርዓት እንዲሰለጥኑ ይደረግ ነበር በዚህም ጊዜ ነበር ይባላል ገሜሳ የሚሰኘውን እናት አባት ያወጡለትን ስም ትቶ ገብረ ማርያም በሚባለው የክርስትና ስሙ መጠራት የጀመረው ገብረ ማርያም የቤተ መንግሥት ሥርዓትና የቤተ ክህነት ትምህርት በኢቲሳ ተክለ ሃይማኖት በሚከታተልበት ወቅት ስለ ቤተሰቡ ምንም ወሬ አይሰማም ነበር ወላጅ ዘመዶቹም በሕይወት የለም ብለው እርማቸው ነው ተው ነበር የረጅም ጊዜ ሥልጠናና ትምህርቱን ሲከታተል ቆይቶ የልጅነት ስሙን ገሜሳ ጋሪን በገብረ ማርያም ቀይሮ ወደ ትውልድ ቀየው ብቅ ያለው የጎፈር ሚካኤል የበዓል ንቅስ በሚደረግበት ጊዜ ነበር ቤተሰቦቹ ለበዓል ከታረደው ውጪ ሌላ ስንጋር ደው በደስታ ተቀበሉት ግብረ ማርያም ከቤተሰቡ ጋር ጥቂት ጊዜ ካሳለፈ በኋላ ወደ አውራሪ ዘመንፈስ ቅዱስ ዘንድ ተመልሶ ትምህርቱን አጠናቀቀ እምናቱ ግን የዚያው አካባቢ የአገምጃ ተወላጅ ወደ ሆኑትና ገብረ ማርያም በልጅነት ወደሚያውቃቸው በጅሮንድ ባልቻ ሳፎ አባ ነፍሶ ዘንድ እንዲያገለግል ይወስዱታል በጅሮንድ ባልቻ በጊዜው የቤተ መንግሥቱ ገንዘብና አገምጃ ቤት ሹም ነበሩ ግብረ ማርያምን የቤተ መንግሥቱን ሥርዓት በማስተማር ታማኝ ወታደር ብቻ ሳይሆን ብቁ አስተዳዳሪም እንዲሆን አደረጉት በፈረስ ጉግስ ጨዋታ ብርቱ የነበረው ገብረ ማርያም ጋሪ አባ ንጥቅ የተሰኘውን የፈረስ ስም ያገኘው በዚያን ጊዜ እንደሆነ ይገመታል እንደ ሌሎቹ የአውሮፓ ቅኝ ገዢዎች ሁሉ በኢትዮጵያ ዙሪያ ዳር ዳር ትል የነበረው ኢጣሊያ በ887 ዓ ም ኢትዮጵያን ወረረች ጥቅምት 2 ቀን 888 ዓ ም ንጉሠ ነገሥት ዳግማዊ አጼ ምኒሊክ የክተታዋጅ አወጁ ገና የ 22 ዓመት ሎጋ ወጣት የነበረው ግብረ ማርያም ጋሪ ከበጅሮንድ ባልቻ ሰራዊት ጋር ዘመተ የጋዜት 23 ቀን 888 ዓ ም እውር ጠዋት ጎ ሲቀድ የበጅሮንድ ባልቻ ጦር ውጊያ ውስጥ ገባ ገብረ ማርያም በተሰለፈበት አውደ ውጊያ ከበጅሮንድ ባልቻ ወንድሞች መካከል አንደኛው ሞተው ሁለተኛው ሲቆስሉ ራሳቸው ባልቻ በውጊያ መሃል ቆስለው ነበር ከዚህ ከባድ ጦርነት ገብረ ማርያም በሕይወት ተርፎ የድሉ ተቋዳሽ ሆነ ታሪካዊው የአድዋ ጦርነት ገብረ ማርያም ጋሪን አውራሪነት ማዕረግ አበቃው በአድዋ ጦርነት ድል ማግስት ማለትም በ889 ዓ ም ደጃዝማች ባልቻ ሳፎ አባ ነፍሶ የሲዳሞ ገዢ ሆነው ሲሾሙ ፊታውራሪ ገብረ ማርያም አብረው ወደ ሲዳሞ ተጉዘው በልዩ ረዳትነትና በኋላም ያውራጀ ገዢ በመሆን እስከ 900 ዓ ም ድረስ ሲያገለግሉ ቆዩ የራስ ተፈሪ ወንድም ደጃዝማች ይልማ ሀደርጌን አንድ ዓመት ከአምስት ወር ካስተዳደሩ በኋላ መስከረም 29 900 ዓ ም እስከዚህ ዓለም በመለየታቸው ድጃዝማች ባልቻ ሲዳሞን ለራስ ተፈሪ አስረክበው አረርጌና ባሌን አንድ ላይ ለማስተዳደር መስከረም 27 ቀን ወደ ሐረር ተጓዙ ፊታውራዲ ገብረ ማርያም አብረው በመሆን እስከ 902 ዓ ም ድረስም አገልግለዋል ዳግማ ያጼ ምኒሊክ ህመም እየጸናባቸው መሄዱን ሲረዱ ግንቦት 10 ቀን 901 ዓ ምት ከልጃቸው ከወይዘሮ ሸዋረጋና ከራስ ሚካኤል የሚወለዱት ልጅ እያሱ ወራሻቸው መሆኑን አወጁ ራስ ተሰማን አደው የወጣቱ መሪ የልጅ ሞግዚትና እንደ ራስ የሆኑ በ902 ዓ ም በቴጌ ጣይቱ ትእዛዝ ሐረርጌ ለደጃሽ ተፈሪ መኮንን ሲሰጥ ደጃች ባልቻም ፊታውራሪ ገብረ ማርያምን ይዘው ተመልሰው ወደ ሲዳሙ ተጓዙ ልጅ እያሱ ሥልጣን ላይ ከተደላደሉ በኋላ በ907 ዓ ም ህዳር ወር ሲዳሞን ከደጃች ባልቻ ነጥቀው ለእህታቸው ባል ለቢተወደድ ኃይለ ጎርጊስ ይሰጧቸዋል በዚህ ሹምሽር ሳቢያ አገር ለማቆም ሲደክሙ የነበሩት ሲያድራ ጀግኖች ድጃዝማች ባልቻ ሳፎና ባለሟላቸው ፊታውራሪ ገብረ ማርያም ጋሪ ከመንግሥታዊ ሥራ ውጭ ሆኑ ወደ ትውልድ አገራቸው በመሄድም ርስታቸው ላይ እያሳረሱ መኖር ጀመሩ ፊታውራሪ ገብረ ማርያም ለ25 ዓመታት በመንግሥት ሥራ ምክንያት ወደ አገምጃና ቤተዘመዶቻቸው ገብተው ግብርናቸውን ተያያዙት እዚህም በነበሩበት ጊዜ ጎንግ የተባለውን ወንዝ አስጠልፈው ግድብ አሰርተው በርስታቸው ላይ በውሃ ኃይል የሚሠራ ወፍጮ ማስተከላቸው ከግድቡ የሚወጣው ውሃ የወፍጮ ሞተር ካስነሳ በኋላ በኩሬ መልክ እንዲጠራቅም በማድረግም ለከብቶች መጠጥ ማጠራቀሚያና ማጥጫ ማዘጋጀታቸው ሌላው ቀርቶ በአገምጃ የስልክ መስመር እንዲዘረጋ ማስደረጋቸውና አያሌ የልማትና የአስተዳደር ሥራ እንደ በአካባቢው ዕድሜ ጠገቦች ይነገርላቸዋል በ1907 ዓ ም ደጃዝማች ባልቻን ከሲዳሞ በማንሳት ሹም ሥር የጀመሩት ልጅ እያሱ በ1909 ዓ ም ራስ ተፈሪንም ከአረርጌ ገዥነት አነሷቸው በደጃዝማች ተፈሪ ጥንቃቄ የተሞላው ጥረትና በሸዋ መኳንን ትብረት ልጅ እያሱ ከሥልጣን እንዲወርዱና ዘውዲቱ ሚኒሊክ ንግሥተ ነገስታት እንዲሆኑ ደጃዝማች ተፈሪ መኮንን አልጓዋራሽና ባለሙሉ ሥልጣን እንደ ራስ የሆነው እንዲሾሙ ተደረገ በዚህ የተናደዱት የልያሱ አባት ንጉሥ ሚካኤል በሸዋ ላይ ዘመቻ አወጁ ይህ የመንግሥት ለውጥ በልጅ ዘመን ከኃላፊነታቸው ለተነሱትና በዚሁ ዘመን በተለያየ ምክንያት ለተጐነተሉት እንደ ደጃጆች ባልቻ ፊታውራሪ ገብረ ማርያም ለመሳሰሉ ሰዎች መልካም አጋጣሚ ሆነ የመንግስቱ ጦር ንጉሥ ሚካኤልን ለመመከት ሲታዘዝ ደጃዝማች ባልቻ በአዲስ አበባን ከተማ እንዲጠብቁ ኃላፊነት ሲሰጣቸው ፊታውራሪ ገብረ ማርያም ግን ከመንግሥት ጦር ጋር ዘመቱ የመጀመሪያው ውጊያ ጥቅምት 7 ቀን 99 ዓ ም ቶራ መስክ ላይ ተካሄደ በራስ ሉል ሰግድ የሚመራው ሰራዊት ነበር የተሰለፈው በንጉሥ ሚካኤል ጦር ድል ተመጣ ከቶራ መስክ ድል በኋላ ንጉሥ ሚካኤል ወደ አንኰበር በማምራት ከአንኮበሩ የወኒ ቤት አዛዥ ከደጃዝማች ገድሌ ጦር ጋር ጎረቤላ ላይ ጦርነት ገጥመው ድል ተቀዳጁ ደጃዝማች ገድሌም ቆስለው ተማረኩ በቶራ መስክና ጎረቤላ የተገኘው ድል የንጉሥ ሚካኤልን ሰራዊት የልብ ልብ ሲሰጠው በፊት አውራሪ ሀብተ ጊዮርጊስ የሚመራውን የመንግሥት ጦር አስደነገጠ ጥቅምት 17 ቀን 99 ዓ ም በለተ አርብ የሰገሌ ጦርነት ተካሄደ ፊታውራሪ ገብረ ጋሪ እጃቸውን በጥይት ተመጥተው ይቈስሉም ድሉ የመንግሥት ጦር ሆንና ንጉሥ ሚካኤልም ቈስለው ተማረቁ በንግሥተ ነገሥታት ዘውዲቱና ባልጋወራሻቸው በራስ ሰፈሪ መካከል ያለው ትንቅንቅ ደጃች ባልቻን አላስደሰተም ነበር ንግሥቲቱን የሚወግኑት ድጃዝማች ባልቻና የራስ ተፈሪ ቅያሜም ፊት ለፊት ወጣ ራስ ተፈሪ የደጃች ባልቻን ባለመዋሎች ማስገዳት ጀመሩ ደጃዝማች ባልቻን ዋና የጐዳቸው ግን የባለሟላቸው የፍታውራሪ ገብረ ማርያም ጋሪ ወደ ራስ ተፈሪ መግባት እንደነበር ነበር ይነገራል ፊታውራሪ ገብረ ማርያም ይሉል አልጋውራሽ ተፈሪ መኮንን አገልጋይ በመሆን ወደ ቤተ መንግሥት ከመጡ በኋላ በቅድሚያ የተመደቡት በአጋፋሪነት ሙያ ነበር የንግሥተ ነገሥታት ዘውዲቱንና አልጋ ወራሽ ተፈሪ መኮንን አለመግባባት እየጠነከረ ሄዶ ንግሥቲቱ እስከ ሞቱበት ጊዜ ድረስ ዘልቆ ነበር ንግሥቲቱ በመጋቢት እንዳረፉ በግንቦታ 2 ቀን 922 ዓ ም ፊታውራሪ ገብረ ማርያም ጋሪ በድጃ አዝማኝነት ማዕረግ የአረርጌ ጠቅላይ ግዛት እንደ ራሴ ሆነው ተሾሙ የኢጣሊያ መንግሥት በ900 ዓ ም ከኢትዮጵያ መንግሥት ጋር የነበረውን ውል በመናድ ወታደሮቹን ወደ ኡጋዴን በጥልቀት በማስገባት አንዳንድ መሬቶችን ከመያዙን በላይ ቋሚ ግዛቶች ለማድረግ በመጣር ላይ ነበረ በዚህ ምክንያት በቅድሚያ ኦጋዴንን ከጣሊያን የመከላከል ሥራ ለአዲሱ ያደርጌ ገዢ ለድጃዝማች ገብረ ማርያም ተቀዳሚ ተግባራቸው ነበር በዚህ መሠረት ለጉዳዩ መፍትሔ ለመፈለግ በሐምሌ 923 ዓ ም እጅግ ከሚገኘው ጠቅላይ ሰፈራቸው 3ስት ሺህ የሚሆኑ ወታደሮችን ይዘው ተንቀሳቀሱ አካባቢውን ከኢጣሊያ ሰርጎ ገቡ ወታደሮች ከማጥራታቸውም በተጨማሪ በአካባቢው ከሚገኙ ሹማምንትና ከሕዝቡ ጋር ሰላማዊ ውይይት በማድረግ ስፍራው የኢትዮጵያ ግዛት መሆኑን አረጋግጠው ተመልሰዋል እንደ ራሴው በኡጋዴን አውራጃ ውስጥ ዘልቆ የገባውን የጣሊያንን ኃይል ለማስወጣት ሰፊ ዘመቻ ማድረጋቸው የጥላትን ፍላጎት በማጤን ነበር የመዘመቻውንም ዓላማ የተረዱት ጣልያኖች በወልወል ግጭት ወቅት የሮም መንግሥት ደጃዝማች ግብረ ማርያምን በስም ለይቶ በመጥራት ግጭቱ ቦታ ድረስ ሄደው ካፒቴን ሮቤርቶ ቺማሩታን ይቅርታ እንዲጠይቁ አሳስበው ነበር እንደ ራሴው ይህንን የግዛት ማጥራት ተግባር ከፈጸሙ በኋላ በዋና ዋና ስትራቴጂካዊ ቦታዎች ላይ ሠራዊት በማስቀመጥ የኢጣሊያኖችን ሰርጎ ገብነት በቋሚ ጦር ለመከላከል ጥረት አድርገዋል የድጃዝማች አዝማች ክብረ ማርያም የ923 ዓ ም ሌላኛው ዓላማ ከተሞችን መቆርቆርና ከዋናው የአደርጊ አስተዳደር ጋር በመንገድና በመዋቅር ማገናኘት ነበር በኦጋዴን ግዛት ውስጥ የአስተዳደር መዋቅር በመዘርጋት ነዋሪው ኅብረተሰብ የመንግሥትን ሚና ተረድቶ በተዘረጋለት የልማት አቅጣጫ ይጓዝ ዘንድ በተናጠል የሚኖርበትን ያሰፋፈር ዘዴ በመቀየር በአንድ አካባቢ እንዲሰፍርና ለልማቱ ሥራ አመቺ እንዲሆን መንደሮችና ከተሞችን መቆርቆር ነበረባቸው ብላታ መርስ ያዘን ወልደ ቂርቆስ ትዝታዬ በተሰኘው መጽሐፋቸው ላይ ውጋዴን ከጅጅጋ አውራጃ በሰደቡ በሚገኝና የግዛቱ ታላቅ ክፍል የሆነ ሰፊ አገር ነው የሐረር እንደ ራሴ ደጃዝማች ግብረ ማርያም ጋሪ በአም ሊወር አጋማሽ ላይ ውጋዴን ወርደው ዋና ዋና ሥራ ሲያቋቁሙ መክረማቸውን ሰማን ይህም እንደሚከተለው ነው አገሩን በወረዳ እየከፈሉ አስራ ሁለት ከተሞች አቋቋሙበት በየከተሞቹም ጸጥታ ጠባቂ ወታደርና አስተዳዳሪ ሹም እየመደቡ አስቀመጡባቸው ልጅ ገብረ ማርያም ከተሞችን ካቋቋሙ በኋላ አንዱን ከሌላው ጋር ለማገናኘት እንዲቻል መንገዱን እያስቀየሱ ሲያስጠርጉና በትጋት ሲያሰሩ ክረምቱን በኦጋዴን ካሳለፉ በኋላ በመስከረም 9914 ጅጅጋን ጎብኝተዋል በዚህ ዓመት ከድሬዳዋ እስከ አረር የመኪና መንገድ ተሰርቶ ወደ አረር መኪና ገብቷል እንዲሁም ደግሞ ከአረር ወደ ጅጅጋ የመኪና መንገድ ተጀምሮ በሥራ ላይ ይገኛል ብለዋል ድጃዝማች ግብረ ማርያም በቅድሚያ ከጅግጅጋ እስከ ደገሃቡር ድረስ ያሰሩት የመኪና መንገድ ረጅሙን የቆራሄ ሜዳ አቋርጦ እስከ ሙስታሂል ድረስ ይዘልቅ ነበር በዚህም የመንገድ ሥራ ወቅት የአካባቢውን የሥራ እንቅስቃሴ በፍጥነት ለማገናኘት የሚያስችል የስልክ መስመርም አዘርግተው ነበር ርጌ ቀደም ብለው ከራስ መጎነን ጋር ሄደው እዚያው ሰፍረው ነዋሪ የሆኑ ሹማምንትና ወታደሮች በልጅ አዝማች ገብረ ማርያም ጋሪ የአስተዳደር ስኬት አልተደሰቱም አንዳንድ እንቅፋቶችን ከመፍጠራቸውም በላይ በተለያዩ ምክንያቶች እየከሰሱ ያስቸግሯቸው ነበር ተወካዩም መርጠው ለንጉሠ ነገሥቱ በላኩት መልእክት አባቶ በራስ መኮንን ወልደ ሚካኤል ግዛት ተገቢው ሰው መመደብ ሲገባው ግዛቱ አይገባው ሰው ተመድቦብናልና ያስተካክሉልን በማለት ድጃዝማችን ለማሳታት ሞከሩ ንጉሡም የከሳሾቹን ክስ ካዳመጡ በኋላ አባቴ በጊዜያቸው ሀረርጌን ገዝተዋል አሁን ደግሞ ገብረ ማርያም በጊዜው ይገዛል በማለት ከሳሾቹን እንዳሳፈሯቸው ይነገራል ግን ጉትጎታው አላበቃም በመጨረሻ የአለርጌ ሹማምንት ልጃዝማች ገብረ ማርያምን እንዲነሱ አስደረጉ ንጉሰ ነገሥቱ ወደ ሐረር ሄደው በወቅቱ አዲስ ተሠርቶ የነበረውን ቤተ መንግሥት አቅራቢያ የአገር ሽማግሌዎችን ባላአባቶችን መኳንቶችና ብዙ ሕዝብ በተሰበሰበበት ልጃቸውን ልዑል መኮንንን መስፍን ሐረር አድርገው ሾሙ በዚህ ወቅት ንጉሠ ነገሥቱ ልጃዝማች ግብረ ማርያም ጋሪ ያደረጉትን ከፍተኛ አስተዋጽኦ አስመልክተው እንዲህ ብለው ተናግረው ነበር አሁን በአደባባይ ጠርተን የምናናግርህ ሞያህን ለሕዝብ ለመግለጽ ነው እኛ አገልግሎትህን ከጥንት ጀምሮ እናቋዋለን ሁሉ ስላልተረዳው እናዝናለን ገና ሥራ ስንጀምር አብረ ሳትለይ የማልዳውን ቁር የቀትሩን ፀሐይ ሳታዳምጥ ሳትበገር ወነህ ከዚህ ደርሰናል በሐረር ጠቅላይ ግዛት ወሰኖች ብዙ ችግር እንደ ገጠመን ተገልጿል አንዳንድ ቅን ሐሳብን ያልተረዱልህ ሰዎች ባይመስላቸውም ስላላወቁልህ እናዝናለን ከፊታቸው ስናመሰግንህ ለውለታህ የሚበዛበት አደለም ካሉ በኋላ የኢትዮጵያን የወርቅ የክብር ኮከብ ኮርዶንሻን በአንገታቸው ላይ ያጠልቁላቸዋል ልጃዝማች ክብር ማርያም የሐረርጌን እንደ ራሴነት ለሉል መኮንን ኃይለ አስረክበው የአገር ግዛት ሚኒስትርነትን ሥልጣን ተረገቡ። ከሁሉም በፊት ግን ቀዳማ ኃይለ ሥላሴ ልዑል መኮንንን የሐረርጌ ገዢ አድርገው በ927 ዓ ም ሲሾሙ ወጣቱ መኮንን ሐረርጌን ለማስተዳደር ዕድሜያቸው እንደማይፈቅድላቸው ስለ ተገነዘቡ ሌላ እንደ ራሴ ሾመውላቸው ነበር እንደ ራሴውም ደጃዝማች ነሲቡ ዛማንኤል ነበሩ ያዝማች ማርያም በአገር ግዛት ሚኒስትርነታቸው ዘመን ዘርፈ ብዙ የሆነውን የሚኒስቴር መስሪያ ቤቱን የየዕለት ተግባር በሚገባ እንዳከናወኑ መረጃዎቻቸው ይጠቁማሉ መስከረም 25 ቀን 928 ዓ ም የጣሊያ ጥቃት በሦስት አቅጣጫ ተከፈተ በአድዋ ባዲግራትና በንቲጮ የንጉሡ ውሳኔ የኢትዮጵያን ሰላም ፈላጊነት ለማረጋገጥና የኢጣሊያንን ወራሪነት በዓለም ፊት በተግባር ለማጋለጥ እንዲቻል ንጉሠ ነገሥቱ በወረራው አካባቢ የሚገኘው የኢትዮጵያ ሠራዊት መከላከሉን ለጊዜው በመተው አካባቢውን ለቆ ወደ መሃል ትግራይ እንዲያፈገፍግ ትእዛዝ አስተላለፉ በዚህ የሰላም ፍላጎት በሚያመላክት የንጉሥ ውሳኔ ምንም የመከላከል ጥረት ሳይደረግ ሦስቱም ከተሞች በጠላት ቁጥጥር ስር ዋሉ ውጊያው በሰሜን በኩል ተጀመረ እንጂ ጣሊያኖች በሦስቱም አቅጣጫ ማለትም በደቡብ በኩል እና በምሥራቅ በኦጋዴም በኩል የጦር ኃይላቸውን በታንክ በመድፍና በአየር ኃይል በማጠናከር የአገሪቱን ግዛት ጥሰው ገብተው ነበር ይህም በመሆኑ በሰሜን በኩል የነበረውን የጠላት ኃይል በሙሉ ጉልበት ለመከላከል እንዲቻል ንጉሠ ነገሥቱ ያላቸውን መደበኛ የክብር ዘበኛ እና ከየግዛቱ የተውጣጣውን ሠራዊት በማስቀደም ጉዟአቸውን በወሎ በኩል አድርገው ወደ ሰሜን አመሩ በዚህ ወቅት ደጃዝማች ገብረ ማርያም ቀደም ብሎ የሄደውን ሰራዊት በመምራት ቆቦ ደርሰው ቦታውን ከተቆጣጠረው የጠላት ግንባር ቀደም ሰራዊት ጋር ውጊያ በመግጠም ጠላት ለሚቀጥለው ውጊያ እንዲረዳው የዘጋውን በር ማስከፈት ችለው ነበር ይሁን እንጂ ንጉሠ ነገሥቱ ደሴ እያሉ ስለ ደቡብ ግንባር ወደ ውጊያ የደረሳቸው ተስፋ የሚያስቆርጥ መረጃ ደጃዝማች ገብረ ማርያም በቆቦ የጀመሩትን የድል ብስራት በዘላቂነት በያዙት ግንባር እንዳያጣጥሙ አደረጋቸው በንጉሠ ነገሥቱ አጸ ኃይለ ሥላሴ ትእዛዝ ድጃዝማች ግብረ ማርያም ወንድሞቻቸውን መኳንቶቻቸውንና ወታደሮቻቸውን ይዘው ለራስ ደስታ ረዳት ሆነው በሲዳሞ ጦር ግንባር እንዲገኙ ስለ ታዘዘ የካቲት 928 ዓ ም እስከ አዲስ አበባ ተነስተው በአገምጃና በሰወዱ አድርገው በመጋቢት ወር ዋደራ ገቡ በንጉሠ ነገሥቱ የተመራው ዋናው የኢትዮጵያ ሠራዊት ማጨውን ላይ ድል የሆነው መጋቢት 22 ቀን ነበር ግንቦት 10 ቀን 928 ዓ ም ድኑን ላይ ለጃዝማች ግብረ ማርያም በታላቅ ወንድማቸው በቀኝ አዝማች ኡርጋ ጋሪ በሻቃ በቀለ ወያና በፊታራሪ ተሰማ አብዲ በመታገዝ የሁለት አቅጣጫ ጥቃታቸውን በያዙት አነስተኛ የጦር መሣሪያ በጠላት ላይ አፋፍኖ ነበር በተለይም የመድፍ ቴክኒክና ተኩስ አዋቂው ሻቃ በቀለውያ ከዋናው ጦር አዛዥ ጋር በመሆን ሁለቱን መድፎች በተሳካ ሁኔታ በመጠቀማቸው በጥላት ላይ ከፍተኛ ውድቀት አድርሰዋል መጨረሻም ወገን በሽምቅ ሳይሆን በመደበኛ ውጊያ ብቃት አሸናፊነቱን አረጋገጠ ደጃዝማች ከድኑን ድል በኋላ በግንቦት መጨረሻ ላይ በምርኩ ያገኟቸውን መሳሪያዎች በመያዝ ወደዋ ደራ በከፍተኛ ድል አድራጊነት ተመለሱ በተከታታይ እስከ ህዳር 19 ድረስ በቀጥለው ፍልሚያ ጣሊያኖች ከ 0 ያላነሱ አውሮፕላኖችንና የዚያኑ ያህል መድፍና ታንክ በማሰለፍ የኢትዮጵያን ጦር ገጠሙ አባ ንጠቅ ሻለቃ በቀለውያን ወንድማቸውን ቀኛዝማች ኡርጋ ጋሪን ሌሎች ቤተሰቦቻቸውንና የሲዳሞን ጦር ይዘው የጠላትን እግረኛ ለአራት ተከታታይ ቀናት መከቱ ብዙ የጠላት ታንኮች ተቃጥለዋል ብዙ የጠላት ኃይልም ተደምስሷል ይሁን እንጂ የወገን ኃይል ሲመናመን የጠላት ኃይል እየጨመረ ከመሄዱም በላይ በስንቅም ሆነ በትጥቅ በኩል ለወገን የሚቀርብ አንዳችም ነገር ስላልነበረ ድል ለጠላት እየቀረበ መጣ ህዳር 19 ቀን የተፈሪ ከላ ምሽግ ቁጥጥር ስር ወደቀች ጣሊያኖች በደቡብ አቅጣጫ ያደርጉት የነበረው ጥቃት እንዳልተሳካላቸው በማመን ራስ ደስታና ደጃዝማች ገብረ ማርያም አርቤ ጎና በነበሩበት ወቅት በደቡብ ግዛት የጣሊያን ጦር አዛዥ የነበረው ከጀነራል ጀሎዞ የተላከው ደብዳቤ ይድረስ ለተከበራችሁ ራስ ደስታና ደጃዝማች ግብረ ማርያም ከሰላምታ ጋር በትግሬና በአረርጌ የመጣው ጦር አዲስ አበባ ገብቷል እኔ ብቻ እንዳልገባ ብትከለክሉኝ ምን ጥቅም ታገኛላችሁ በሁለታችንም በኩል የሕዝብ ደም አይፍሰስ እኔም ክፍሌ እስከ ጅማ ነው በጋርዱላ በኩል ለማለፍ አስቤ አላስገባም ብትሉ በግድ በአዲስ አበባ በኩል ረዳት ይመጣልኛል ስለ አገራችሁ ነጻነት እስካሁን በመከራከራችሁ የኢጣሊያ መንግሥት በጣም ያመሰግናችኋል እምቢ ብትሉ ግን ሁላችንንም እግዚአብሔር በቀንና በመንገድ ይምራን በዚህ ደብዳቤ ላይ መኳንንቱ እየተነጋገሩ እያለ ሌላ ደብዳቤ የያዘ ኢጣሊያዊ መልእክተኛ አርቤጎና ገባ መልእክተኛው ሙሴ ቀስተኛ ነበር ከማርሻል ግራዚያኒ የተላከው ደብዳቤ እንዲህ ይላል ይህ ድረስ ለክቡር ራስ ደስታና ደጃዝማች ክብረ ማርያም ከሰላምታ ጋር ስለ ነጻነታችሁ እስካሁን ስለ የኢጣሊያ መንግሥት በጣም ያመሰግናችኋል በደሴ ባሕር በድሬዷ ባንዲራችን ትውለበለባለች አዲስ አበባም በባንዲራችን ስር ነች እናንተ በአንድ ሲዳሞ ክፍል ከኢጣሊያ መንግሥት ተከላክላችሁ ምንም ጥቅም አታገኙም ሰላማዊ ባንዲራ ብትቀበሉ ይሻላችኋል እስከዚያም ከያዛችሁት የጦር መሳሪያ ሁለቱን እጅ አስቀርታችሁ አንዱን እጅ ለመንግሥት እንድታስገቡ ሙሴ ቀስተኛ ልክ ያለውና የቀረውን በቃል ይንገራችሁ ብትሉ ግን እስከ አንድ ወር ድረስ የምትመክሩበት ቀን ሰጥቻችኋለሁ ከዚያ ካለፈ አርባ ሺህ የአረብ ወታደርና ሀያሁለት አውሮፕላን እንደ ውሃ ሙላት የሚፈሱ ተወላጅ ባንዳ እናንተን የሚከታተል አዘጋጅቻለሁና ማምለጫ የላችሁም የመጨረሻ ቃሌ ነው ሙሴ ቀስተኛ የግራዚያኔን ደብዳቤ በመስጠት ብቻ አልተወሰነም የራሱንም ምክር መሰል ነገር አክለበት ራስ ደስታ ዳምጠውና ደጃዝማች ግብረ ማርያም ማድረግ የሚገባቸውን መከሩ ስለዚህም ከሌሎች የጦር መሪዎች ጋር ከተነጋገሩ በኋላ የሚከተለውን ለግራዚያኒ ጽፈው በቀስተኛ እጅ ላኩለት ይድረስ ለማርሻል ግራዚያኒ የላክልን ደብዳቤ ደረሰን አዲስ አበባ መግባትን ሰምተናል እኛም ስለ ነጻነታችን እስከ ሕይወታችን ፍጻሜ ድረስ መከራከር የሚገባን ነው የጦር መሣሪያውም የነጻነት መከላከያችን ስለሆነ የሰንደቅ ዓላማችን ምልክት ነውና አናስረክበም ለነጻነት መሞትና መሰቃየት በእኛ ብቻ አልተጀመረም በሁሉ መንግስት እንዲያለው እውቀት ደርሶበታል ወይም ሳይደርስበት አይቀርም ይሆናል እኛ ግን ለአንተ ማስረከብ የሚገባን የደማችንን ጠብታ ብቻ ነው እንጂ እንኳንስ እጃችንን አንዲት ሰባራ ጠመንጃ አንሰጥህም ከአገር ውስጥ ወደፊት ሊገኝ የሚችለውን ድጋፍ በማሰባሰብ በቅንጅት ወራሪውን ጦር ለመውጋት እንዲቻል አሁን በየመንደሩና ሸንተረሩ የሚደረገውን ውጊያ በማቆም ለጊዜው ወደ ጎረቤት አገር ማፈግፈግ በሚል ሐሳብ ተወሰነ ይህ ውሳኔ ከተላለፈ በኋላ ለተግባራዊነቱ የተመረጠው የመጀመሪያው አቅጣጫ ወላይታ ቢሆንም የጉዞ አቅጣጫ ተቀይሮ በመሃል ሸዋ ጉራጌ አቅጣጫ እንዲሆን ተወሰነ የጉራጌው መስመር የተመረጠበት ዋናው የጦር አዛዥ ራስ ደስታ ዳምጠው የእናታቸው አገር መስቃን በመሆኑ በሰባት ቤት በኩል ለሚደረገው ጉዞ የእናታቸው አገር ሰዎች እንደማይከፉባቸው በተለያየ ጊዜ ሲናገሩ በመሰማቱና ጥጃ አዝማች ገብረ ማርያም ጋሪም በአካባቢው ተወልደው ማደጋቸው ነበር ስፍራው ኢንሴን ኔሚቶ ይባላል ዕለቱ የካቲት አስር ቀን 929 ዓ ም ሲሆን ሰዓቱ ከምሽቱ ሁለት ሰዓት ነበር የጠላት ጦር በዚያን ጊዜ ምንም አይነት ጥቃት ይፈጸምብኛል ብሎ ባለመጠበቁ የተነሳ በድንገተኛው ጥቃት ብዙ ወታደሮች ተደመሰሱ የጥቃቱ ዜና በጣሊያን ከፍተኛ ባለሥልጣኖች ዘንድ እንደተሰማ በውስጡ ያሉት የጦር መሪዎች ማንነት እንደታወቀ በአካባቢው የሚገኘውን ኃይል ሙሉ ለሙሉ በማንቀሳቀስ ጠላትን ባጠቃው የወገን ሠራዊት ላይ በአውሮፕላንና በታንኮች ታገዘ ከፍተኛ የማሳደድ ጥቃት ተሰነዘረ የካቲት 11 ንጋት ላይ የተጀመረው ጥቃት ለእነዚያ የዚች አገር ባለውለታዎች ቀኑን ጨለማ አደረገው እናም ሁሉም በየራሳቸው አቅጣጫ ተበታተኑ በዚህ ወቅት የተፈጸመ አንድ አስገራሚ ነገር ነበር አሁን በሕይወት የሚገኙ የዕድሜ ባለጸጋ እንደ ገለጹት ጫላ ሆርሳ የሚባል ጀግና ተዋጊ ከደጃዝማች ገብረ ማርያም ጋር ሆኖ በመዋጋት ላይ እንዳለ በጥይት ተመጥቶ ይወድቃል ጠላት አይሎ ስለ ነበረ ለጃዝማች ሰራዊቱ እንዲያፈገፍግ ትእዛዝ ይሰጣሉ በትእዛዙም መሠረት መድፎችና መትረየሶች ከዋና ቦታቸው ተነቅለው ማፈግፈግ ተጀምሮ ሳለ በጥይት ተመቶ የወደቀው ጫላ ወርሳ በኦሮምኛ ቋንቋ ጎፍታ ጊዜ ከነመገን ገየራ ጌታዬ ሰውን ጥሎ የሚካሄድበት ጊዜ የደረሰ ሲላቸው ውሳኔያቸውን ለውጠው ጫላ ተነስቶ በቁስለኛ አግላዮች እስከሚንቀሳቀስ ድረስ ምትረጌሳቸውን ጠምንደው እየተዋጉ እንዳተረፉትና ቁስለኛው ከዚያ ሁሉ ውጊያ ተርፎ ቤተሰብ መስርቶ እንደኖረ ታሪኩን የሚናገሩ አዛውንት መስክረዋል በዚህ እጅግ ልህ አስጨራሽ ውጊያ ራስ ድስታ ዳምጠው ጥቂት ወታደሮችን ይዘው ወደ መስቃን ሲያመሩ ቀሪው ጦር ቅኛዝማች ኡርጋ ሻለቃ በቀለ ወያና ቀኛዝማች በየነ ጉደታ የሚገኙበት ደጃዝማች ግብረ ማርያምን አጅቦ ማረቆ ወደሚገኘው ጎጌቲ ገብርኤል አመራ ጠላት በሁለቱም አቅጣጫ ክትትሉን ቀጥሎ ነበር ከመቂና ከቡታ ጅራ ከሁለት የተለያየ አቅጣጫ የመጣው ጠላት ጎጌቲ ገብርኤልን ከቦ ያዘ ደጃዝማች ግብረ ማርያም ከጠላት የሚሰነዘብባቸውን ጥቃት እየመከቱ ከጥቂት ተዋጌዎቻቸው ጋር ሚልኮ ማርያም ደረሱ ይውጊያ የመጨረሻና የመለያያ እንደሚሆን ቀድመ ያወቁት የአድዋ አንበሳ ወገንን ለማበረታታትና የጀግንነት ሞት መምጣቱን ለማመላከት ከውጊያው በፊት ከዚህ የሚከትለውን ኃይል ቃል እንደ ተናገሩ በወቅቱ የነበሩ ይመሰክራሉ ዛሬ ሰርጌ ነው ለውድ አገራችን ለኢትዮጵያና ለሰንደቅ ዓላማችን ግዳጄን ፈጽሜ ሕይወቴን አሳልፋለሁ ከዚህ ልፋለሁ የመጨረሻ ትግሌ ዛሬ የሚጠናቀቅ ይመስለኛል ሩጫዬን አበቃለሁ ጠላት እጄን አይጨብትም እንደማየው ጠላት ዙሪያችንን ከቦናል በዛሬው ቀን በምናደርገው የሽረት ውጊያ ላይ ለመሳተፍ የማትችሉ ከአጠገቤ ለመለየት ትችላላችሁ እኔ ቁስለኛ እግሬ ሊያራምደኝ አያስችለኝም ውጊያው የተጠናከረ መሆኑን ስታቁ ባመቻችሁ መንገድ ሁሉ ሾልካችሁ እስከ ወደቃችሁ ድረስ በአገራችሁ ጉራንጉር በወንዞቻችሁ ሸለቆችና ድር ግቡ ሕያው እግዚአብሔር ይከተላችሁ ከዚህ ንግግር በኋላ በክፉም በደጉም ያልተለዩአቸውን ቤተሰቦቻቸውን ወደ አገምጃ እንዲሸሹ አደረጉ የወንድማቸውን ልጅ ሻቃ በቀለውያና ቅኛዝማች በየነ ጉደታን አቅርበው በምንም አይነት እጃቸውን እንዳይሰጡ መክረውና መርቀው ካሰናበቱ በኋላ በተካሄደው ከፍተኛ ፍልሚያ በሚያውቁት መንደር አንዱ ባንዱ ላይ እየተፈራረቀ የሚመጣውን አጥቂ ጠላት ሲያንገበግቡት ውለው ከጠላት በተተኮሰ ጥይት ተመጥተው ወደቁ የኢትዮጵያ የቁርጥ ቀን ልጅ ክቡር ደጃዝማች ክብረ ማርያም ጋሪ የካቲት 13 ቀን 929 ዓ ም ለአገራቸውና ለሕዝባቸው ክብር በተወለዱ በ63 ዓመታቸው ከዚህ ከሚያልፈው ዓለም የማያልፍ ታሪክ ትተው አለፉ የተዘራው ደምህ መቼከንቱ ቀረ ነጻነት አፍርቶ ስምህ ተከበረ እንደ ተመኘኸው ቀድሞ በሕይወት ተማሪ ቤት ቆመ ለስምህ ሐውልት ታሪክም ገነነ በጊዜው ወጣት አበባም ከብራለች ከቤተ መንግስት ብድርህን መለሰ ንጉሠ ነገሥት ይህ ነውና ትርፉ ለሀገር መሞት ዘንብላለ አገር ሲወርርም